እናንተ እግዚአብሔር ስታችሁ ኦሮሞ ነው ብላችሁ ያስቀመጣችሁልኝ አብዮት ካሳዬ በላይ ነኝ የሚባለው እናንተ ደግሞ የሰየማችሁ ስም አብይ አህመድ አሊ የሚባል ነገሩ ግን አብዮት ካሳዬ በላይ ነኝ እሱ ነው የጨረሰን ያለው ኦፒዲዮን እያንዳንዱ ሊስት ጥራልኝና እነግርሃለሁ ኦፒዲዮ ኦሮሞ የለው ኦሮሞ ኦፒዲዮስ እና ያ ነበር እስኪ ዶክተር ወደ ሌላ አንዳን ሄድ እንጂ እስኪ በዚህ ላይ አብዮት ካሳዬ በላይ ነህ ነው ማን ነው አብዮት ካሳዬ በላይ ነህ እስኪ ትንሽ ቢያብራሩልን ጠቅላይ ሚኒስትር አብይ አህመድን ነው ወይስ ማን ነው ያ አብይ ጠቅላይ ሚኒስትር አብይ አህመድ ኦሮሞ አይደለም እነለማም እነ ሁሉም ኦፒዲዮች ያውቃሉ አብይ አንድም ቀን ስለ ኦሮሞ ተንፍሶ አቅም ስለ ኦሮሞን ፍላጎት አውቅም የለውም አንድ ኦፒዲዮ ብቻ ነው በትክክል ይሄ ሰውዬ አንድም ቀን ስለ ኦሮምኛም ስለ ኦሮሞም አውርቶ አውቅምና እንዴት እንሾማለን ብሎ ጠይቋል ይሄ የበላይ አመራር ነው ስለዚህ ሹሙ ነው ተባለው እና በትክክል እና በሚዲያ ላይ እንደምትሰማው አባቲዮም የተገደለው ይሄን ኢንተርቪው በመናገሩ ነው አሉ ስለዚህ እነን ስለማይገሉኝ መናገር ይችላል ኦፒዲዮች ግን እነሱም ኦሮሞ ስለአይደለ እንደዚህ አይነት ነገር ደፍሮም ለመናገር ችግር የሚገርም ግን 4 ሚሊዮን ኦፒዲዮን መልምላቹ ያጠፋችሁት ግዜ በጣም ብላሽ ነው ምንም እስኪ ዶክተር በዚህ እስኪ አጠር አድርገው እስኪ ባክግራውንዳቸው የ ዶክተር አቢ ኦሮሞ ካልሆኑ ምንድናቸው ታዲያ እስኪ ምን ማን ብለን እንጥራቸው ምናልባት የሲያስ ልጅ ሊሆኑ ይችላሉ እንግዲህ እኔ አላዋለድኳቸውም ግን ኦሮሞ እንዳልሆኑ በርግጠኝነት መናገር ይቻላል ያጋሩም ሰዎች ይሄን ነው ያሉኝ by the way እኔም አብይም አንድ ከተማ ነበር አብይ ወደ መቀሌ ወደ ጦር ግንባር ሲሄድ እኔም ወደ መቀሌ ልሄድ ነበር በአጋጣሚ እና ስለዚህ በሻሻ ነበር ምንም የሚያገናኘው ነገር የለም አብይ አይደንቲቲ ውሸት ነው ትምርቱም ውሸት ነው እነቱን ለመናገር እና አብይ አንድም ቀን ሌላ ደማ ልብኝ ብሎ አውቅም እና ኖርዌይ ሲመጣ ግን ፈረንጆች ነገሩና አብይ ሌላ መሆኑ ኦፒዲዮ ይሄን ተንፍሳ አጣቀም እና ለኢትዮጵያ መፍረስ አንዱ ነፍጠኛ ብቻ ሳይሆን ኦፒዲዮ ነውና እንደዚህ አይነት ሹወዳ ፖለቲካ ማንነቱ ውሸት ነው አብይ ትምርቱ ውሸት ነው አመራረጡ ውሸት ነው ይሁን ልባር ለማ ነበር እኮ የኦፒዲዮ ፕሬዝዳንት ለማ ኦፒዲዮ ፕሬዝዳንት ሆኖ ያለ ለንደን ኮንፈረንስ ላይ ነበር 16 የፖለቲካ ድርጅቶች በኦነግ አመራርነት ብዙ ፓርቲዎች የተሳተፉበት ለኢትዮጵያ ፕሮፖዛል ሰርተን ነበር የሽግግር ምን መሆን አለበት የሚል ፕሮፖዛል ሮድ ማፕ ሰርተን በዛ ላይ ምንድነው ኤርማን ኮን ያለን ለማ ወይም ሌላ ነገር አይደለም እኛ አብይ መርጠናል ፈልጋችሁ ማልፈልጋችሁ ምሱ ነው አለ ልባርግ እንዳንተ በስካይፕ ነው ለሁሉም ሁሉም የኦነግ መሪዎች ሁሉም የኡጋደን መሪዎች ሁሉም የጋምቤላ የብኔሻንጉል የአፋር ሁሉም ነበሩ እና በዛ ላይ ነው በግልጽ የተናገሩ ይሄን ሰውዬ ወደዳችሁ ወደጠላችሁ ተቀበሉ አብይ ማን ነው አብይ ብለን ተጠያየቅንኛ አይሁድ ለማን ነው የምናውቀው ምክትሉ አቢባ ናት እና ምንድነው ፓርቲ ውስጥ ነው ቴሌኮሙኒኬሽን ውስጥ ይሰራል ኢንሳ ውስጥ ይሰራል ምናምን አሉን ልብ አድርጉ ስለዚህ የውጪ ሰው ያስቀመጠልን ነው እንጂ ይሄ ሰው የኦሮሞ እንዳልሆነ በግልጽ መናገር ይፈልጋሉ ስለዚህ ሁሉንም ስለ ዲግሪው ፎርጅ ነው የተሰራለት ጀኔቫ ላይም የትም ሀገር የምናገረው ንግግር የተቀረጸና የተጻፈ የተቀረጸ ነው ጻፊዎቹ ደግሞ እነማን እንደሆኑ እኔ በኋላ ከተየከኝ ልነግር ይችላል ሊስታቸውን ሁሉ